And in the past 11 months, a lot has happened. Some have kept their distance from Moscow. Others have remained quiet. But one country that has stood the test of friendship ሩሲያና ቤላሩስ የጋራ ወታደራዊ ምምሮችን ጀመሩ። ጥምረቱ በኬቭ አዲስ ጥቃት ሰነዘራል በሚል ስጋትን ፈጥሯል። Italy's most wanted mafia boss, Matteo Messina Denaro, has been arrested. Now, he's considered to be the leading figure in the Cosa Nostra and was reportedly captured when he visited a day camp in the city. ሰላሳ ዓመት ስትፈልገው የነበረውን የማፊያ ቡድን መሪ ያዘች። ማቴዎ መሲና ዴኖሮ የተባለ የኮሳ ኖትራስ የማፊያ ቡድን መሪ በሲሲሊ በድብቅ ሕክምና ሲከታተል ነው የተያዘው። የሰሜን ኢትዮጵያው ጦርነት እንዲያበቃ ዋነኛ ሚና የተጫወቱት ኦሊሴንጎ ኦባሳንጆ በሁለት ዓመቱ ጦርነት ቢያንስ 600 ሺህ ሰዎች መሞታቸውን ተናገሩ። የሶማሊያ ጦር በሰነዘረው የተቀናጀ ጥቃት ቢያንስ 23 የአልሸባብ ታጣቂዎች ተገደሉ። የሶማሊያ ጦር በቅርቡ በሰነዘረው ወታደራዊ ጥቃት ቢያንስ 100 የአልሸባብ ተዋጊዎች መግደሉ አይዘነጋም። በዲሞክራቲክ ኮንጎ በቤተ ክርስቲያን ላይ በተፈጸመ ጥቃት 10 ሰዎች ተገደሉ። ሰላም ጤና ይስጥልን። ይህ ኢትዮጵያን ኢንሳይደር የመረጃ ሰዓት ነው። በዛሬው ዕለት በርከት ያሉ በዓለም አቀፍ ደረጃ የተከሰቱ አባይት ጉዳዮችን ለይተን ይዘናል። የነዚህን ሰሞነኛ ክስተቶች መረጃና ትንታኔ ያዘጠን ክራችን እንዲከታተሉ በአክብሮት እንጋብዛለን። እነሆ ኢትዮጵያን ኢንሳይደር ሀገረኛና ዓለም አቀፍ መረጃ ተጀመረ። The year 2022 saw dimensions of the world order changing. For many, a war in the 21st century was a distant idea. But Russia changed all that in February last year. And in the past 11 months, ሩሲያና ቤላሩስ የጋራ ወታደራዊ ምምሮችን ጀመሩ። ጥምረቱ በኬቭ አዲስ ጥቃት ይሰነዘራል በሚል ስጋትን ፈጥሯል። ዩክሬን ያለማቋረጥ ከቤላሩስ ይደርስ የሚችል ጥቃትን ስታስጠነቅቅ መጣለች። ሩሲያና ቤላሩስ ሰኞ ዕለት የጋራ ወታደራዊ ልምምድ የጀመሩ ሲሆን ይህም በኬቭና በምዕራብ ዓለም ስጋትን ፈጥሯል። ሞስኮ አጋሯን በመጠቀም በዩክሬን ላይ አዲስ የምድር ጥቃት ልትከፍት ትችላለች የሚል ፍርሃትም ነግሷል። ሩሲያ ባለፈው የካቲት ወር በጀመረችው ጦርነት ጎረቤት ቤላሩስን እንደ መነሻ ተጠቅማለችም ተብሏል። ሁለቱ አጋሮች ከፈረንጆቹ ጥር 16 እስከ የካቲት 1 ድረስ የአየር ኃይል ምምዶችን እንደማያካሄዱ ሮይተርስ ዘግቧል። ሁሉንም የቤላሩስ ወታደራዊ የአየር ማረፊያዎችን በመጠቀምና የመካናይዝ ብርጌድ ንዑስ ክፍልን ያካተተ የጋራ ወታደራዊ ልምምድ መጀመሩን የቤላሩስ መከላከያ ሚኒስቴር አስታውቋል። ቤላሩስ የአየር ልምምዱ መከላከያ ስለሆነ ወደ ጦርነቱ እንደምትገባም ተናግራለች። የቤላሩስ የመከላከያ ሚኒስቴር በማህበራዊ ትስስር ገጹ የሀገሪቱ የጸጥታ ምክር ቤት ምክትል ኃላፊ ፓቬል ስካሁን በትግስት እየጠበቅን ነው፣ የጥይቶቻችንን ባሩድ ደረቅ እንዲሆን እናደርጋለን ብለዋል። አክለውም በሀገሪቱ ደቡባዊ ድንበር ላይ ያለው ሁኔታ በጣም የተረጋጋ አይደለም ያሉ ሲሆን ዩክሬን ቤላሩስን እየጠነቀለች ነው ብለዋል። በዩክሬን በኩል ለሚደረጉ ማናቸውም ቀስቃሽ ድርጊቶች ዝግጁ ነን ሲሉም አክለዋል። ሞስኮ የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ በዩክሬን ግጭት ውስጥ የበለጠ ንቁ ሚና እንዲጫወቱ ግፊት እያደረገች ነው መባሏንም አጣጥላለች። ዩክሬን ያለማቋረጥ ከቤላሩስ ሊደርስ የሚችልን ጥቃት ስታስጠነቅቅ መጣለች። ፕሬዝዳንት ቮልዲሚር ዘለንስኪ ባለፈው ሳምንት ሀገሪቱ ከቤላሩስ ጋር በሚያዋስናት ድንበር ላይ ዝግጁ መሆን እንዳለባት ተናግረዋል። በትግራዩ ጦርነት 600 ሺህ ያክል ሰው ሞቷል። ኦሊሴጎን ኦባሳንጆ የሰሜን ኢትዮጵያው ጦርነት እንዲያበቃ ዋነኛ ሚና የተጫወቱት ኦሊሴጎ ኦባሳንጆ በሁለት ዓመቱ ጦርነት በመቶ ሺዎች የሚቆጠሩ ሰዎች መገደላቸውን ተናግረዋል። የአፍሪካ ህብረት ከፍተኛ ተወካይ በመሆን አሸማጋይ የነበሩት የቀድሞው የናይጄሪያው ፕሬዚዳንት ኦባሳንጆ ለፋይናንሻል ታይምስ በጦርነቱ 600 ሺህ ያክል ሰው ሳይሞት እንዳልቀረ ተናግረዋል። ኦባሳንጆ ለጋዜጣው በሰጡት ቃለ ምልልስ ላይ በሁለቱ ዓመቱ የእርስ በርስ ጦርነት የሞቱት ሰዎች አሃዝ 600 ሺህ አካባቢ ይሆናል ብለዋል።
ነገር ግን በጦርነቱ ሰዎች ቁጥር ምን ያክል እንደሆነ በርግጠኝነት መናገር አይቻልም። አንድ የቤልጅየም ዩኒቨርሲቲ ቀደም ሲል ባደረገው ጥናት መሰረት በመቶ ሺዎች የሚቆጠሩ ሰዎች ሳይሞቱ እንዳልቀሩ ገምቶ ነበር። ኦባሳንጆ የጠቀሱት የሟቾች ቁጥርን በተመለከተ ፋይናንሻል ታይምስ ጋዜጣ የኢትዮጵያ ሰብአዊ መብቶችን ኮሚሽን ወይንም ኢሰመኮ ዋና ኮሚሽነር የሆኑትን ዳንኤል በቀለ ጠይቆ የሟቾችን አሃዝ በተመለከተ ጥንቃቄ እንደሚያስፈልግ ተናግረዋል። በጦርነቱ ምክንያት የሞቱ ሰዎችን በተመለከተ ሙሉን ቁጥር ለማወቅ አዳጋች መሆኑን ጠቅሰው በሁሉም ወገኖች የቀረቡ ግምቶች በጥንቃቄ ሊመረመሩ ይገባል ብለዋል። ይህ ጦርነት ከሁለት ዓመት በፊት የትግራይ ኃይሎች በክልል ውስጥ የሰፈረውን የፌዴራሉን ሰራዊት ካጠቁ በኋላ የተጀመረ ሲሆን ከባድ ሰብአዊና ቁሳዊ ውድመትን በትግራይ እንዲሁም በአጎራባቾች የአፋርና የአማራ ክልሎች ላይ አድርሷል። በኦሊሴጎ ኦባሳንጆ በተመራው የአፍሪካ ህብረት ጥረት አማካኝነት የኢትዮጵያ መንግስትና የህወሓት ባለስልጣናት ባለፈው ጥቅምት 23 2015 ዓ.ም አጠቃላይ የሰላም ስምምነት ተፈራርመው ጦርነቱ መቆሙ ይታወሳል። ኦባሳንጆ ለፋይናንሻል ታይምስ ጋዜጣ እንደተናገሩት በሁለቱ ወገኖች መካከል ደም አፋሳሽ ጦርነት ለማስቆም ደቡብ አፍሪካ ውስጥ ስምምነት በፈረሙበት ዕለት አንድ የኢትዮጵያ ባለስልጣን በየዕለቱ የሚከሰት የአንድ ሺህ ሰዎች ሞትን አስቁመናል በማለት መናገሩን ጠቅሰዋል። ባለፈው ዓመት ቤልጅየም ውስጥ የሚገኝ ጌንት ዩኒቨርሲቲ ጦርነቱ ባስከተለው ጉዳት ዙሪያ የተለያዩ ዘዴዎችን ተጠቅሜ እያደረግኩ ባለው ጥናት 400 ሺህ ያክል ሰዎች መሞታቸውን ገልጾ ነበር። ለሁለቱ ዓመታት በተካሄደው ጦርነት በቀጥታ በውጊያና በተፈጸሙ ጥቃቶች ከሞቱ ሰዎች ባሻገር በምግብና በመድኃኒት እጦት ለህልፈት የተዳረጉ በርካታ ሰዎች እንዳሉም ሲነገር ቆይቷል። Italy's most wanted mafia boss, Matteo Messina Denaro, has been arrested. Now, he's considered to be the leading figure in the Cosa Nostra and was reportedly captured when he visited a day clinic in the city of Palermo. ጣሊያን ለ30 ዓመታት ስትፈልጎ የነበረውን የማፊያ ቡድን መሪ ያዘች። ማቴዎ መሲና ዴናሮ የተባለው የኮሳ ኖስትራስ የማፊያ ቡድን መሪ በሲሲሊ በድብቅ ሕክምና ሲከታተል ነው እጅ ከፍንጅ የተያዘው። በጥብቅ ሲፈለግ የነበረው ዴኖር በ2002 በሌለበት በእድሜ ልክ እስራት እንዲቀጣ ተወስኖ ነበር። በጣሊያን ለ30 ዓመት ሲታደን የነበረው የማፊያ ቡድን መሪ ማቴዎ መሲኖ ዴኖር በቁጥጥር ስር በዛሬው ዕለት ነው የዋለው። የኮሳ ኖስትራ የማፊያ ቡድን መሪ የነበረ የተባለው ዴኖር በሲሲሊ መዲና ፓሌርሞ በግል ክሊኒክ በድብቅ ሕክምናውን ሲከታተል መያዙን የጣሊያን ፖሊስ ዛሬ አስታውቋል። ከመቶ በላይ ጸጥታ ኃይሎችም ዴኖሮን በቁጥጥር ስር ለመዋል በተካሄደው ዘመቻ ተሳትፏል ነው የተባለው። ጠቅላይ ሚኒስትር ጆርጂያ ሜሎኒም የዴኖሮን መያዝ ታላቅ ድል ነው ያሉ ሲሆን በቁጥጥር ስር ለዋሉት የጸጥታ ኃይሎች አድናቆታቸውን ገልጸዋል። ማቴዎ መሲና ዴኖር በፈረንጆቹ በ1993 በሚላን ለተፈጸመው የቦምብ ጥቃትና በፍሎረንስ እና ሮም በርካቶችን ለህልፈት ለዳረጉ ጥቃቶች ተጠያቂ የሚያደርገውን የማፊያ ቡድን ሲመራ መቆየቱ ይነገራል። የሚመራው የማፊያ ቡድን ኮሳ ኖስትራ በህገወጥ የገንዘብና የአደንዛዥ እጽ ዝውውር ወንጀሎች የተሰፈቀ ስለመሆኑም ይነሳል። ስለዚህ የማፊያ ቡድን መረጃ ያላቸው ሰው የ12 ዓመት ታዳጊ በመጥለፍ ለሁለት ዓመት ካቆዩት በኋላ በአሲድ በአሰቃቂ ሁኔታ መግደላቸውን የጣሊያን አቃቢ ህግም ይገልጻሉ። መሲና ዴኖር ከፈረንጆቹ 1993 ዓ.ም ጀምሮ በጣሊያን ፖሊስ ሲፈለግ ቢቆይም ደብዛውን አጥፍቶ ቆይቷል። በ2013 እህቱ ፓትሪዚያ እና ሌሎች ባልደረቦቹ በቁጥጥር ስር ውለው ከግለሰቡ ጋር ግንኙነት ያላቸውን የቢዝነስ ተቋማት ቢደረስባቸውም የማፊያ ቡድኑን መሪ ግን መያዝ ሳይቻል ቀርቷል። በዛሬው ዕለት በፓሌርሞ የተያዘው ዴኖር በ2002 በሌለበት በእድሜ ልክ እስራት እንዲቀጣ ተወስኖ እንደነበር ሮይተርስ በዘገባው አስታውሷል። The assault began with a suicide bombing when a laced car rammed the entrance of the hotel. Following this, gunmen forcibly entered. የሶማሊያ and ጦር በሰነዘረው የተቀናጀ ጥቃት ቢያንስ 23 የአልሸባብ ታጣቂዎች ተገደሉ። የሶማሊያ ጦር በቅርቡ በሰነዘረው ወታደራዊ ጥቃት ቢያንስ 100 የአልሸባብ ተዋጊዎችን መግደሉ አይዘነጋም። የሶማሊያ ብሔራዊ ጦር አዛዥ አሸባሪዎቹ ከሶማሊያ ምድር እስካልተወገዱ ድረስ ዘመቻው ይቀጥላል ብለዋል።
የሶማሊያ ጦር በሰነዘረው የተቀናጀ ጥቃት ቢያንስ 23 የአልሸባብ ታጣቂዎችን ዛሬ ነው መግደሉ የተረጋገጠው። የሶማሊያ ጦር በታችኛው ሸበሌ ክልል ሻላምቦ ዳውራጃ አቅራቢያ በሚገኘው ዳንዌ አካባቢ ባካዶ የተቀናጀ ወታደራዊ ዘመቻ በትንሹ 23 የአልሸባብ ታጣቂዎች ሲገደሉ ሌሎች ደግሞ ቆስለዋል። የሶማሊያ ብሔራዊ ጦር አዛዥ ጀነራል ኦድዋ ዮሴፍ ራጌ ብሔራዊ ጦርና አፍሪካ ህብረት ሽግግር ሰልኮ በሶማሊያ አትሚስ ኃይሎች በአካባቢው ከአሸባሪዎች የተሰነዘረውን ጥቃት አድፍጠው በማክሸፍ በጋራ ኃይሎች ላይ ጉዳት ለማድረስ ያሰቡትን አሸባሪዎች ላይ መልሰው ከፍተኛ ኪሳራ አድርሰዋል ብለዋል። የጦር አዛዡ የኛ ጦር ዛሬ ጠዋት በታችኛው ሸበሌ ክልል ዳንወስ በተባለ ቦታ 23 የአልሸባብ ታጣቂዎችን ገሎ ሌሎችን አቅስሏል ከፍተኛ መጠን ያለው የጦር መሳሪያም ወስደዋል ሲሉ መናገራቸውንም ነው የሶማሊያ ብሔራዊ ኤጀንሲ የዘገበው። አሸባሪዎቹ ከክልሉና ከመላ ሀገሪቱ ካልተወገዱ ድረስ ዘመቻው ይቀጥላልም ሲሉ ዝተዋል። ይህ በእንዲህ እንዳለ በኢራን ክልል የአልሸባብ ታጣቂዎች በአልጋና አውራጃ በመኪና ላይ ባደረሱት ያጥፍቶ ጠፍ የቦምብ ጥቃት አንድ ወታደር ሲገደል 12 ሌሎች ደግሞ ቆስለዋል። የሶማሌ ጦር ከአንድ ወር በፊት በተመሳሳይ አካባቢ በሰነዘረው ወታደራዊ ጥቃት ቢያንስ 100 የአልሸባብ ተዋጊዎች መገደሉ አይዘነጋም። የሶማሌ ፕሬዝዳንት ሐሰን ሼክ መሐመድ ከነሐሴ ወር ጀምሮ በአሜሪካ ድጋፍ የተቀናጀ ወታደራዊ ጥቃት መክፈታቸውን ተከትሎ አልሸባብ ከፍተኛ ጫና የደረሰበት መሆኑ ይነገራል። የቀጠናው ስጋት የሆነው አሸባሪ ቡድን ለማጥፋት እየተካሄደ ባለው ወታደራዊ ዘመቻ የሽብር ቡድኑ መስራች የነበረው አብዱላሂ ናድር የተገደለበትም ጭምር መሆኑ ይታወቃል። በዲሞክራቲክ ኮንጎ በቤተ ክርስቲያን ላይ በተፈጸመ ጥቃት 10 ሰዎች ተገደሉ። ዲሞክራቲክ ኮንጎ ውስጥ በሰንበት የጸሎት ስነ ስርዓት ላይ በነበሩት ሰዎች ላይ በተፈጸመ የቦምብ ጥቃት 10 ሰዎች ሲገደሉ 39 ደግሞ ቆስለዋል። የሀገሪቱ መንግስት ካሲንዲ ተብሎ በሚጠራውና በምስራቃዊ ኮንጎ ክፍል ውስጥ በሚገኘው ቤተ ክርስቲያን ላይ የተፈጸመውን የቦምብ ጥቃት ከአይኤስ ጋር ግንኙነት ያለው ቡድን አድርሶታል ሲል ወንጅሏል። በጥቃቱ በቤተ ክርስቲያኑ የሁድ ጸሎትን ሲታደሙ የነበሩ 10 ሰዎች እንደተገደሉም ባለስልጣኑ አስታውቀዋል። ከሟቾች በተጨማሪ 39 ሰዎች ለጉዳት የተዳረጉበት ይህንን ጥቃት የሀገሪቱ ወታደራዊ ተቋም የሽብር ድርጊት ነው ሲል የፈረጀው ሲሆን ፈጻሚው አላይድ ዲሞክራቲክ ፎርስስ ወይንም ኤዲኤፍ ነው ሲል ከሷል። የተጠቀሰው ቡድን በምስራቃዊ ዲሞክራቲክ ኮንጎ ውስጥ ሰፊ እንቅስቃሴ የሚያደርግ የአማጺ ቡድን ነው። የኮንጎ መንግስት ባወጣው መግለጫ በኤዲኤፍ የተፈጸመ ነው ያለውን የቦምብ ጥቃት አጥብቆ አውግዟል። በመግለጫው መንግስት በእነዚህ አስቀያሚ የሽብር ጥቃት ቤተሰቦቻቸውን ላጡ ሰዎች የተሰማውን ጥልቅ ሐዘንም ገልጿል። በዲሞክራቲክ ኮንጎ የተሰማራው የተባበሩት መንግስታት ድርጅት ተልዕኮ በካሳንዲ የተፈጸመውን አስነዋሪ ያለውን ጥቃትም አውግዟል። ይህ የሽብር ጥቃት በዲሞክራቲክ ሪፐብሊክ ኮንጎ ሰራዊት በተለያዩ የጦር ግንባሮች ሽንፈት በደረሰበት ኤዲኤፍ እንደተፈጸመ ግልጽ ነው ሲልም የሀገሪቱ መንግስት ቃል አቀባይ አንቶኒ ሙላሻይ ገልጿል። ቃል አቀባዩ ጨምረውም ለጥቃቱ መደበኛ ያልሆነ ቦምብ ጥቅም ላይ መዋሉን ተናግረዋል። ካሲንዲ የኤዲኤፍ እንቅስቃሴ ጠንክሮ ከሚታይበት ቢኒ ከተባለ አካባቢ የ8 ኪሎ ሜትር ርቀት ያለው ነው። ባለፈው ወር የሀገሪቱ የተመድ ተወካይ በጸጥታው ምክር ቤት ቀርቦ የጸጥታ ችግር ከዲኦር ኮንጎ ዋነኛ ፈተናዎች መካከል አንዱ ነው፣ በአውሮፓውያኑ 1990ዎች ብቅ ያለው ኤዲኤፍ የተፈጠረው በኡጋንዳ በተፈጠረ ውስጣዊ ቅሬታ ነው ተብሏል። ሆኖም በዲኦር ኮንጎ እንደ አዲስ መታየት ከጀመረ በኋላ በኮንጎ ተከታታይ ጥቃት እየፈጸመ ዓለም አቀፋዊ የጂሃዲስቶች ገጽታ እያያዘ ይገኛል። ኤዲኤፍ የሚፈጽማቸውን ጥቃቶች ከአይኤስኤስ ጋር እያያዘም እየገለጸ ይገኛል። ጥንክራችንን አጠቃለናል። የኢትዮጵያን ኢንሳይደር የተመረጡ ሀገረኛና ዓለም አቀፍ መረጃዎችና ትንታኔዎች እንዲደርሶት ቻናላችንን ሰብስክራይብ እንዲሁም ሸር ማድረግዎን አይዘንጉ። ቸር ይግጠመን።